ከባልደረባቸው አዛውንቱ ጆ ባይደን ጋር ሆነው ሩሲያን የአውሮፓውያኑን ምድብ እየመሩ በኔቶ ስብስብ ስር በዩክሬን እየተፋለሙ ያሉት ሌላው ተሰናባችና አዛውንቱ የቀድሞው ሊባሉ ቀናት የቀራቸው የእንግሊዙ ቦሪስ ጆንሰን ደግሞ በፈራረሰቸውና ዘለንስኪ በሚሽለከለኩባት ኬቭ ተገኝተው ዘለንስኪንን ሀጆሃ ብለዋቸዋል ይህን ያዩ ዩክሬናውያን ደግሞ ሌላ እብደት ላይ ናቸው ቦሪስ ጆንሰን የእኛ የዩክሬናውያን መሪ ይሁኑ ማለት ይዘዋል ከዚህም አልፈው ቦሪስ ጆንሰን መሪያችን ይሁኑ የምትሉ ሲሉ ፊርማ ማሰባሰብ ላይ ናቸው ይህን የሰማ የአገሬ ሰው ታዲያ ጉድሳ ሳይሰማ መስከረም አይጠባም ሲል ውስጥ ውስጡን ማንሾኳሾክ ይዟል አሉ ይሁን እንጂ ቦሪስ ጆንሰን ፍቅሮ ብሶብናል እርሶ ይምሩን ያሉት ዩክሬናውያን በደቂቃዎች ውስጥ 25 ሺህ ዩክሬናውያን የድጋፍ ፊርማቸውን አኑረዋል ቦሪስ ጆንሰን መሪያችን ይሁኑ በሚል በተከፈተው ይፋዊ የድጋፍ ገጽ ላይ ይህ ለዘለንስኪ ስድብ ይመስላል ፊርማው መሰባሰቡን ደግሞ የነገረን ሮይተርስ ነው አጃይብ እኮ ነው አሁን ዩክሬናውያኑ እያደረጉት ባለው በዚህ ድርጊት እስካሁን ዘለንስኪ ኮሽታ ያላሰሙ ሲሆን የሆነ ነገር ይላሉ ተብሎ እየተጠበቀ ነው ተደናጊሬ አሉ ሩሲያ ጠፈር ላይም አሜሪካንን ጨምሮ ሌሎችን እየመራች ጠፈር ሀገራቱ በጋራ አስተባብራ ቆይታለች አሁን ግን ሩሲያ ሌሎች ካሉበት ጎራ ወጥቼ ጠፈር ላይ የራሴን የሳተላይት መንደር እመሰርታለሁ ብላለች ወይ ሩሲያ በዚህም በዚያም ቢሏታ ልጨበጥ ብላ የምድሮ አልበቃት ብሎ አሁን ጠፈር ላይ ሳይቀር ይኸው እያተረማመሳቻቸው ነው ጭሎ የሚባለው የወፍ ዝርያ እንዲሁ መዞርና ማዟዟር ይወዳል እናም ሩሲያ አካሄዳቸው ልብሳቸውን እየቀያየሩ ሊቀብሯት እንደ ጭሎ ለሚዞሯት ባላንጣዎቿ እሷ ደግሞ ሸለመጥማጥ ነገር ነው የሆነችባቸው ጭረዋንም እንኳን መያዝ አልቻሉም ለዚህ ደግሞ እያወረዱባት ካለው ማዕቀብና አቀባብ አሻገር የሩሲያን ጀቶች አየር ላይ በእንግሊዝና አሜሪካ ጥምረት ለመጥለፍ የተደረገው ሙከራና በኔቶና ዩክሬን የሩሲያን ፓይለቶች ለማስኮብለል የተደረገው ሙከራ መክሸፉ ማሳያ ሆኗል በሌላ በኩል አሜሪካ ሩሲያ ላይ መፎከር ጀምራለች አሜሪካ የኔና የኔ ብቻ ነው ይህንንም ዩክሬንን እያስታጠቅኳት ነው ያለችውን ኤም 144 ሃይማርስ ሮኬት ሩሲያ አትመክተውም እያለች ትገኛለች አሜሪካ ዩክሬንን በዚህ መሳሪያ ሩሲያን እያደባየው ነው ብላኛለች ነው ያለችው አሜሪካ ከዩክሬን ባሻገር ይህን እጅግ አውዳሚ ኤም 142 ሃይማርስ ሮኬትን የሩሲያ ጎረቤቶችን አስታጠቄ ሩሲያን ድባቅ ለመምታት ቋምጫ አለው ብላለች ፖላንድ ሉቲኒያ ኤስቶኒያ ላቲቪያ እና ሌሎች በቢሊዮን ዶላር የአሜሪካን ሃይማርስ ሮኬት ለመግዛት ሽቅድድም ላይ ናቸው አሜሪካ እንዳለችው ያውም በኩራት ችግሩ ሩሲያ በመደበኛ ጦርነት ጊዜ አላጠፋም ያለችው ከወራት በፊት ነበረም ሩሲያ አልኳኳልበትም አጨሰዋለሁ እንጂ የምትለው ኑክሌር ግን ይህ የአሜሪካ ሃይማርስ ከቶ እንዴት ይቋቋመው የሆን ነው ጥያቄው ይህንን የአሜሪካንን ሃይማርስ ሮኬት የሩሲያ ባላንጣዎች አሁን በገፍ ለመታጠቅ መታጠቅ መሽቀዳደማቸው ደግሞ የሮኬቱ ዋጋ በጣም ርካሽነቱ ነው ለአንድ የሃይማርስ ሮኬት የሚጠየቀው መቶ ዶላር ብቻ እናም ሩሲያ ይህንን ሚዛንና ሀይል ቀያሪ የተባለ ሮኬት በገፍ ጎረቤቶቿ ና ባላንጣዎቿ መቸም ሲታጠቁ ቆማ እያጨበጨበች ታያቸዋለች ተብሎ አይታሰብም አሁን በጣም አስቂኝና የጤነኛ ሰው አስተያየት የማይመስል ጩኸት እያስተጋቡ ያሉት የቀድሞ ኮሜዲያን የ44 አመቱ የዩክሬን የዩክሬኑ ፕሬዚደንት ዘለንስኪ ናቸው ዘለንስኪ ከሶስት ሳምንት በፊት በጀርመን በተካሄደው የአውሮፓ ሀገራት ስብሰባ ላይ መላው አውሮፓ ከሩሲያ ጠብታ ነዳጅ ባያስገባ ኮ ያለ ጦርነት በኢኮኖሚ ጦርነት ብቻ ሩሲያን በአፍጢሟ እንደፋታለን ብለው ነበረ በእርግጥ በወቅቱ ዘለንስኪን የሚያስደስት የሚመስል ግን ቢከፍቱት ተልባ አይነት ውሳኔ ራሳቸው አውሮፓውያኑን ቀውስ ውስጥ የሚከት ከሩሲያ የአውሮፓ ሀገራት ነዳጅ ላለማስገባት አማራጭ ነዳጅ አግራቢዎች እንዲፈለግ የሚል ውሳኔ አሳለፈ ተባለ ይህን የሰሙ ሁሉ ጆራቸውን ማመናቃታቸው ዘለንስኪ ግን ወንዳታ እያሉ ጮብ የረገጡ በአደባባይ በአውሮፓ ህብረት ስብሰባ ላይ ሩሲያ ነዳጅ አንገዛትም ያሉት ሁሉ ውሎ ሲያደርግን ሾኮክ እያሉ ከመጋረጃው ጀርባ ያውም ሩሲያ በወሰነችው የራሷ ሩብል ገንዘቧን በመጠቀም በብዙ ጥፍ ነዳጇን ሁሉ መሸመት ቀጠሉ ሩሲያ አሁን ለአውሮፓ ነዳጅ መቀነስ ይዛለች የተባለውን ያው ሩሲያ ያለችው የነዳጅ ቱቦዎችን ጠረጋና እድሳት የሚል ነው አውሮፓውያኑ ግን ሩሲያ ለመላው አውሮፓ የምትሸጠውን ጋዝ እየቀነሰች ነው ባሉት ድርጊትና ራሷ ሩሲያ ምናልባትም እንዳላችሁት ላደርግ እችላለሁ በማለቷ መላው አውሮፓውን ታውኳል ሩሲያ ለአውሮፓ ነዳጅ መቀነሷን ብቻ ሳይሆን ሙሉ ለሙሉ ልታቋርጥ ነው የሚልም ወሬ እየተናፈሰ ይገኛል ታዲያ የዛሬ ሶስት ሳምንት በጀርመን በተካሄደው የአውሮፓውያኑ የምክክር መድረክ ላይ ከሩሲያ ጠብታ ነዳጅ አትግዙ ሲሉ ተማጽነው የነበሩት ዘለንስኪ አሁን ደግሞ በጤናቸው ነው ወይ አስባል አስተያየት እየሰጡ ሩሲያ ነዳጅን ለአውሮፓ ማቅረቧን በመቀነስ ሀገራቱን ችግር ላይ ለመጣልና ነዳጅን የፖለቲካና ኢኮኖሚ መቆምር አድርገዋለች እያሉ ነው ወይ ዘለንስኪ እንዲህ ነገር ሁሉ ምትትት ይበልባቸው አንዳንዶቹ ዘለንስኪ በዚህ ከቀጠሉ የነዳጁን ብቻ ሳይሆን ሌሎች ሩሲያ ላይ የተጣሉ ማዕቀቦችን ብታነሱላት ይሉ ይሆን የሚል አስተያየት ማየት እየሰጡ ነው ከሩሲያና ዩክሬን ጦርነት ጋር ተያይዞ በመላው ዓለም ከተፈጠረው ምግብ ነክ የዋጋ ንረት ጋር ተያይዞ ማጣፊያ ያጠረው የአውሮፓ ህብረት ከምግብ ነክ ጋር በተያያዘ በሩሲያ ላይ የጣለውን ማዕቀብ በያዝነው ሳምንት ማንሳቱን እዚህ ላይ ልብ ይለዋል ከዚሁ የሩሲያና ለአውሮፓ ሀገራት ስትልከው የነበረው ነዳጅ ቅነሳ ጋር ተያይዞ ሽብር ውስጥ የገቡት አውሮፓውያኑ 15 ከመቶ የጋዝ ፍጆታቸውን ለመቀነስ ሲስማሙ ጀርመንን ጨምሮ የተለያዩ ሀገራት በአንዳንድ ተቋሞቻቸው ላይ የፈረቃ አገልግሎትን ተግባራዊ ማድረግ ጀምረዋል የጀርመኑ ታዋቂው አየር መንገድ ሉፍታንዛ ደግሞ ከ መቶ በላይ በረራዎችን ሲሰርዝ የበረራ ዝርዝሮቹን እየከለሰ ነው ወይ ሩሲያ መላው አውሮፓን ትርምስ ምስ አደረገቻቸው እኮ